ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን ኮሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድርነኝ አብራችሁኝ ቆዩ። ኮሮሚያ ሚዲያ ኔትወርክ የተመሰረተበት 10ኛ ዓመት የፊታችን ማርች 2 በደማቅ ሁኔታ በሚኒያፖሊስ ሚኒሶታ ሊያከብር መሆኑ ተገለጸ። በእለቱም በርካታ እንግዶች ይገኛሉ ተብሏል። በመድረኩ ሚዲያው ያለፈውን 10 ዓመታት እንዴት አለፈና ወደፊት እንዴት መቀጠል እንዳለበት በሚል ሐሳቦች ላይ ውይይት እንደሚደረግም ተነግሯል። ጫልቱ ተፎ ተጨማሪ ዘገባ አላት። በብዙ ጻውረድ ውስጥ ያለፈው ኦይሚን በቅርቡ 10ኛ ዓመቱን በደማቅ ሁኔታ ለማክበር በዝግጅት ላይ ይገኛል። በኢትዮጵያ የሚዲያ ኢንዱስትሪ ውስጥ በአጭር ጊዜ ውስጥ ከፍተኛ ተጽዕኖ መፍጠር ከቻሉ ሚዲያዎች መካከል ኦይሚን ይጠቀሳል። የሚዲያው የስርጭት ዘይቤ በሀገሪቱ አዲስ የሚዲያ ባህልን ከማስተዋወቅ በዘለለ እንደ ሀገር ከፍተኛ የፖለቲካ ለውጥ እንዲመጣ ካስቻሉት መሃል እንደ አንድ መሳሪያ ማንሳት ይቻላል። በተለይም ከኦሮሞ ህዝብ አልፎ ለብሔር ብሔረሰቦችም ድምጽ እስከመሆን የደረሰበት ደረጃ በሀገሪቱ ካሉ ሚዲያዎች ልዩ ያደርገዋል። ከመንግስት አንስቶ የተለያዩ አካላትን ሚዲያውን ለመዝጋት በተለያዩ ጊዜያት ሙከራ ቢያደርጉም እነዛን ሁሉ መከራዎች ተቋቁሞ እንሆ ዛሬ ላይ ደርሷል። እዚህ ለመድረስ ዋነኛ ምክንያቱ የኦሮሞ ህዝብና የሚዲያው ሰራተኛ ቁርጠኝነት ነው ብሏል አመራሩ። በተለይም ይዞት የተነሳው ዓላማ በዚህ ደረጃ እንዲቀጥል አስችሎታል ይላሉ አመራሩ። ኦኤምኤን የተመሰረተበትን 10ኛ ዓመት በደማቅ ሁኔታ ለማክበር በዝግጅት ላይ ይገኛል። የፊታችን ማርች 2 የሚዲያው ምስረታ በተመሰረተበት ሚኒያፖሊስ ሚኒሶታ 10ኛ ዓመቱን አስመልክቶ የውይይት መድረክ አዘጋጅቷል። በዚህ መድረክ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አርቲስቶች፣ የሚዲያው አመራሮችና ኦዲቶሪያል ቦርድ እንዲሁም ጥሪ የተደረገላቸው እንግዶችም እንደሚሳተፉበት አዘጋጅ ኮሚቴው ገልጿል። እንዲሁም ከኦሮሞ ህዝብ በተጨማሪ ሌሎች ብሔረሰቦችና የሚዲያው ደጋፊዎች እንደሚሳተፉበት ነው የተገለጸው። በመድረኩም ሚዲያው ያለፉት 10 ዓመታት እንዴት አለፈና ወደፊትስ እንዴት መቀጠል እንዳለበት ውይይት እንደሚደረግ ተነግሯል። በእለቱም በሚኒሶታ ሚኒያፖሊስና አካባቢው ላይ የሚኖሩ የኦሮሞ ተወላጆችና ብሔር ብሔረሰቦች በዝግጅቱ ላይ እንድትካፈሉ በማለት የሚዲያ አመራሮች ጥሪ አቅርበዋል። በሳውዲ አረቢያ በተለያዩ እስር ቤቶች ታስረው የሚገኙ ኢትዮጵያን ወደ ሀገራችን የሚመልሰን አካል አተን በእስር ቤት ውስጥ እየተሰቃየን ነው አሉ። በሳውዲ ጅዳ ሹሜሲ እስር ቤት በእስር ላይ የሚገኙ ኢትዮጵያን የረሃብ አድማ ላይ መሆናቸውን ለኦሮሚያ ሚዲያ ኔትወርክ ተናግሯል። እስረኞቹ በእስር ቤቱ ውስጥ የሚያጋጥሟቸውን ችግሮች እንዲፈቱላቸው የረሃብ አድማ መጀመራቸውን ነው የተናገሩት። ዝርዝር ዘገባ አለን። በሳውዲ አረቢያ በተለያዩ እስር ቤቶች በመቶ ሺዎች የሚቆጠሩ ኢትዮጵያን ስደተኞች ታስረው እንደሚገኙ ነው የሚነገረው። እስረኞቹ ከታሰሩ ከስድስት ወር እስከ ሁለት ዓመት ማስቆጠራቸውን በተደጋጋሚ ለኦሮሚያ ሚዲያ ኔትወርክ ሲናገሩ ቆይቷል። በጅዳ ሹሜይሲ እስር ቤት የሚገኙ እስረኞች በእስር ቤት እያጋጠሟቸው ያሉትን ችግሮች እልባት እንዲያገኝ ከየካቲት 10 ቀን 2024 ጀምሮ የረሃብ አድማ መጀመራቸውን በስልክ ለኦሮሚያ ሚዲያ ኔትወርክ ተናግሯል። በእስር ቤቱ ብቻ ከ70,000 በላይ ኢትዮጵያን እንደሚገኙ ሁሉም የረሃብ አድማ ላይ መሆናቸውን እስረኞቹ አስረድተዋል። የረሃብ አድማው መፍትሄ እስክናገኝ ድረስ እንቀጥላለን ያሉት እስረኞቹ ቀድሞውኑም በቂ ምግብና ውሃ እያገኘን ባለመሆኑ ለእኛ ልዩነት የለውም ብሏል። በተጨማሪም የምንለብሰው ልብስ አልቆብን፣ ራቆታችንን በብርድ እየተሰቃየን ለበሽታ እየተጋለጠን እንገኛለን በማለት ያሉበትን ሁኔታ ያስረዳሉ። ከትናንት በስቲያ ከእስረኞቹ መካከል ሁለቱ በህመም ምክንያት ህይወታቸው ያለፈ መሆኑን ጠቅሰው አስክሬናቸው ሳይነሳ ለረዥም ጊዜ መቆየቱንም ተናግሯል። ህሙማን ሕክምና ሳይደረግላቸው እየሞቱ መሆናቸውን የገለጹት እስረኞቹ የእስር ቤቱ አስተዳደር የሕክምና አገልግሎት እንዲሰጠን ስንጠይቅ መንግስታችሁን ጠይቁ የሚል ምላሽ እንደሚሰጣቸው ነው የገለጹት። የኢትዮጵያ መንግስት ለዜጎቹ በማሰብ ወደ ሀገራቸው እንዲመልሳቸው ሁሉም ድምጽ እንዲሆንላቸው እስረኞቹ ተማጽነዋል። በጉዳዩ ዙሪያ በሳውዲ አረቢያ የኢትዮጵያ አምባሳደርን ጨምሮ የኤምባሲውን ሰራተኞች ለማነጋገር በተደጋጋሚ ያደረግነው ሙከራ ለጊዜው አልተሳካም። በሺዎች የሚቆጠሩ ኢትዮጵያን በየቀኑ በህገ ወጥ መንገድ ከሀገር የሚሰደዱ መሆናቸውን የህገ ወጥ ስደት መከላከል ማህበር ኃላፊ አቶ አነስ ሼክ መሐመድ ገለጹ። በህገ ወጥ ስደት በደላሎች ተታልለው ከሀገራቸው የሚወጡ ዜጎች ለአስከፊ ችግሮች እየተዳረጉ እንደሚገኙም ተናግሯል። ተጨማሪ ዘገባ አለን።
የህገወጥ ስደትን መንግስት መቆጣጠር ሲኖርበት ችላ በማለት አሳሳቢ ደረጃ ላይ መድረሱን የህገወጥ ስደት መከላከል ማህበር አላፊ አቶ አነስ ገልጿል። በተጨማሪም ቤተሰቦች በልጆቻቸው ላይ በቂ ክትትልና ቁጥጥር ባለማድረጋቸው ጉዳዩ መባባሱን ገልጸው ነገር ግን ቤተሰብ ራሱ መልሶ ይቸገራል ብሏል። የመንግስት መዋቅሮችና ህገወጥ ደላሎች በትብብር በመስራት የህገወጥ ስደቱን እያስፋፉት መሆኑንም አቶ አነስ ገልጿል። በደላሎች በህገወጥ መንገድ የሚዘዋወሩት ህገወጥ ስደተኞች በመንገድ ላይ በበሽታና በተለያዩ ችግሮች ይሰቃያሉ ያሉት አቶ አነስ በዚህ በርካቶች ያሰቡበት ሳይደርሱ የሚሞቱ መሆናቸውንም አክሏል። በአሁኑ ወቅት በየመን ውስጥ ህገወጥ ስደተኞች በየመን መንግስት እየተያዙና እየታሰሩ መሆናቸውንም ተናግሯል። ከ2013 እስከ 2016 በህገወጥ ስደት ከምስራቅና ከምዕራብ አፍሪካ ወደ 20,000 የሚጠጉ ሰዎች ህይወታቸውን አጥተዋል ሲል የህገወጥ ስደት መከላከል ማህበር ባደረገው ጥናት አመላክቷል። በ2023 ብቻ በሳውዲ አዋሳኝ ድንበር ላይ ብዙ ሰዎች በጦር መሳሪያ መገደላቸውንም ገልጿል። በዚህ ጉዳይ ላይ መንግስት ከጎናችን በመቆም ሊረዳን ይገባል ያሉት የማህበሩ ኃላፊ ህገወጥ የሰዎች አዘዋዋሪዎች ሂሳቦች ሊዘጉና ሊቆጣጠሩ እንደሚገባም ጠቁሟል። የዓለም የሬዲዮ ቀን ዛሬ በተለያዩ የዓለም ሀገራት እየተከበረና እየታሰበ ይገኛል። ዓለም በየዓመቱ የካቲት ወር ላይ በጎርጎሮሳውያኑ ፌብርዋሪ 13 የዓለም የሬዲዮ ቀንን አስቦ ይውላል። የተመድ የትምህርት የሳይንስና የባህል ድርጅት ዩኔስኮ ዕለቱ የዓለም የሬዲዮ ቀን ተብሎ እንዲታሰብ በጎርጎሮሳውያኑ አቆጣጠር 2011 ከወሰነ በኋላ የዓለም የሬዲዮ ቀን ከጎርጎሮሳውያኑ 2011 ጀምሮ በዓለም አቀፍ ደረጃ መከበር ጀምሯል። ዩኔስኮ በየዓመቱ የካቲት 13 ቀን የዓለም የሬዲዮ ቀን ሆኖ እንዲከበር በወሰነበት መሰረት ዛሬ ለ13ኛ ጊዜ እየተከበረ ይገኛል። በኢትዮጵያ መስከረም 2 ቀን 1928 የመጀመሪያው የሬዲዮ ስርጭት ከጀመረበት ጊዜ አንስቶ ሬዲዮ ለበርካታ ዜጎች የመረጃ ምንጭ ሆኖ እያገለገለ እንደሚገኝ የመገናኛ ብዙሃን ባለስልጣን ገልጿል። በዓለም አቀፍና በኢትዮጵያ በሰፊው ተደራሽ የሆነው ሬዲዮ ለዓመታት የማስተማር የማሳወቅና የማዝናናት ሚና ተጫውቷል። ሬዲዮ በማህበራዊ በኢኮኖሚ በፖለቲካዊና በሌሎችም መሰል ዘርፎች ተጨባጭ ለውጥ እንዲመጣ ከፍተኛ አስተዋጽኦ አበርክቷል። ጋዜጠኛ አይሻ ኢብራሂም ኡስማን ከዚህ ዓለም በሞት ተለየች። በሞቃዲሾ የአፋን ኦሮሞ ሬዲዮ የመጀመሪያዋ ጋዜጠኛ የነበረችው አይሻ ኢብራሂም ህዳር 12 ቀን 2024 በቶሮንቶ ካናዳ ከዚህ ዓለም በሞት ተለይታለች ሲሉ የቅርብ ምንጮች ገልጿል። አይሻ ኢብራሂም በምስራቅ ኦሮሚያ ኮምቦልቻ የተወለደች ሲሆን በልጅነቷ ወላጆቿን በሞት በማጣቷ በአስቸጋሪ ሁኔታ ውስጥ ማደጓን የህይወት ታሪኳ ያስረዳል። በአስቸጋሪ የኑሮ ሁኔታ ወደ ሶማሊያ ተጉዛ በሞቃዲሾ የአፋን ኦሮሞ የሬዲዮ ጣቢያ ለመስራት እንደቻለችም ተገልጿል። ጋዜጠኛ አይሻ ኢብራሂም በአፋን ኦሮሞ የመጀመሪያዋ ጋዜጠኛ መሆኗም ይነገራል። በተመሳሳይ ሀጂ አቡበከር አህመድ ከዚህ ዓለም በሞት ተለዩ። በኦሮሞ ህዝብ ትግል ውስጥ ከፍተኛ ሚና የነበራቸው ታጋይ ሀጂ አቡበከር አህመድ በፔርዝ አውስትራሊያ ህይወታቸው ማለፉን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግሯል። ሀጂ አቡበከር በኦሮሞ ትግል መመስረት ውስጥ ከሀጂ ሁሴን ሱራ፣ ኤሌሞ ቂልጡ፣ ሶሬሳ ጃራ አባገዳ፣ ከዶክተር ሼክ መሐመድ ረሻድ አብዱሌና ከሌሎችም ጋር ብዙ እንደሰሩ ታሪኩ ይመሰክራል። እኚህ የኦሮሞ ታጋይ የካቲት 11 ቀን 2024 በፔርዝ አውስትራሊያ ህይወታቸው አልፏል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።